ጤናይስጥልን አድማጮች የምሽቱን ዜናዎች የማሰማችሁ ደረጀ ደስታ ነኝ። በኢትዮጵያ ለስድስት ወራት ከዛሬ ጀምሮ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ታወጀ። ማምሻውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉና ፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በጋራ የሰጡትን መግለጫ ጠቅሰው የአገር ውስጥ መገናኛ ብዙሃን እንደዘገቡት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲታወጅ የውሳኔ ሐሳብ አቀረበዋል። አዋጁ በህዝብ ተወካዮች ምክር ቤት በ48 ሰዓት ውስጥ እስኪጸድቅ ከዛሬ ጀምሮ ተፈጻሚ ይሆናል ተብሏል። አድማጮች የዚህ ዘገባ ዝርዝር ከዜና በኋላ በሚኖረው ጊዜ በዝርዝር ይቀርባል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ኢትዮጵያን ጨምሮ 3 የአፍሪካ አገራትን በመጻሩ አጓ እየተባለ ከመጣወቀው ከአፍሪካ እድገት እድል ድንጋጌ አባልነት ለመሰረዝ ማቀዳቸውን ለአገሪቱ ኮንግረስ በደብዳቤ አሳወቁ። ባይደን አገራቱን ጥሳዋል ያሏቸውን የድንጋጌውን ክፍሎች ለውሳኔያቸው ምክንያት አድርገው አቀርበዋል። ሀብታሙ ስዩም ዝርዝሩን ይዟል። ፕሬዚደንት ጆ ባይደን ለዩናይትድ ስቴትስ ኮንግረስ በጻፉት የቅድ ማሳወቂያ ደብዳቤ ላይ ኢትዮጵያን፣ ጊኒንና ማሊን ከአፍሪካ እድገትና እድል ድንጋጌ አጎአ አባልነት ለመሰረዝ ያላቸውን ፍላጎት አሳውቀዋል። ባይደን በደብዳቤያቸው ላይ ይህንን እርምጃ የሚወስዱት ኢትዮጵያ፣ ጊኒንና ማሊ በድንጋጌው አንቀጽ 104 ላይ የተቀመጡ አባል ሀገራት ሊያሟሏቸው የሚገቡ ቅድመ ሁኔታዎችን ወይንም ግዴታዎችን ባለማሟላታቸው እንደሆነ ገልጸዋል። ኢትዮጵያ ዓለም አቀፍ ዕውቅና የተሰጣቸውን የሰብአዊ መብቶችን መጣሷ፣ ጊኒ የሕግ የበላይነት እንዲከበርና ፖለቲካዊ ብዝሃነትም እንዲሰፍን የሚያበቁ ተከታታይ መሻሻሎችን አለማሳየቷ፣ ማሊ ዓለም አቀፍ ዕውቅና ላገኙ የሰብአዊ መብት ጥሰቶች እልባት ባለመስጠቷ፣ የሕግ የበላይነት እንዲከበር፣ ፖለቲካዊ ብዝሃነት እንዲሰፍን፣ ዓለም አቀፍ ዕውቅናን ያገኙ የሰራተኞች መብቶች እንዲከበሩ የሚያስችሉ ተከታታይ መሻሻሎችን ባለማሳየቷ እርምጃው እንደሚወሰድባቸው ደብዳቤው አትታል። ከሶስቱም ሀገራት መንግስታት ጋር ጠበቅ ያሉ ንግግሮች ቀደም ባለው ጊዜ ቢደረጉም መንግስታቱ ግን ተገቢውን እርምጃ መውሰድ እንደተሳናቸው በደብዳቤው ላይ ተገልጿል። በዚህ ምክንያት ከመጪው የጎርጎሳውያኑ ጥር 1 2022 ጀምሮ ሶስቱም ሀገራት ከድንጋጌው ተጠቃሚ የሳህራ በታች ሀገራት ዝርዝር ውስጥ እንደሚሰረዙ ተነግሯል። ለድንጋጌው ብቁ የሚያደርጉ ቅድመ ሁኔታዎችን በማሟላት ረገድ ሀገራቱ መሻሻል ማድረግ አለማድረጋቸውን መመዘን እንደሚቀጥሉ ፕሬዚደንት ባይደን በደብዳቤው ላይ አሳውቀዋል። ላለፉት 21 ዓመታት በየዓመቱ በመቶ ሚሊዮኖች ዶላር የሚገመት ሸቀጥ ወደ ዩናይትድ ስቴትስ ካለቀረጥ በመላክ የእድሉ ተጠቃሚ ከነበሩት ሀገራት መካከል አንዷ የሆነችው ኢትዮጵያ ዩናይትድ ስቴትስ እዚህ እርምጃ ላይ ብትደርስ ሊከተል የሚችለውን አሉታዊ ውጤት በማንሳት ውሳኔውን እንድታጤን በተለያዩ ባለስልጣናቶቿ በኩል ስታሳስብ ቆይታለች። በዋነኝነት ቁጥራቸው ወደ 200,000 የሚጠጉ በተለያዩ ፋብሪካዎች ውስጥ ተቀጥረው የሚሰሩ ሰራተኞች ውሳኔው ጫና እንደሚያሳድርባቸው መቀመጫውን በዩናይትድ ስቴትስ ላይ እንዳደረገው የአሜሪካ ኢትዮጵያን የሕዝብ ግንኙነት ተቋምን የመሰሉ የሲቪል ማህበራት ሲናገሩ ቆይተዋል። የምጣኔ ሀብት ባለሙያዎችም ከ90% በላይ ሴቶችን የሚያስተዳድሩ ፋብሪካዎችን እጣ ፈንታ አጣብቂኝ ውስጥ ሊያስገባ ይችላል በሚል የእርምጃውን አሳሳቢነት ሲያስረዱ ሰንብተዋል። በኢትዮጵያ የሚገኘው የዩናይትድ ስቴትስ ኤምባሲ ከዩናይትድ ስቴትስ በኮቫክስ በኩል የተላኩ ከ1.5 ሚሊዮን በላይ የፋይዘር የኮቪድ-19 ክትባት መድኃኒቶች ኢትዮጵያ መድረሳቸውን በኢትዮጵያ የሚገኘው የዩናይትድ ስቴትስ ኤምባሲ ዛሬ ባወጣው መግለጫ አስታወቀ። ይህ እንደ አውሮፓ አቆጣጠር ከሐምሌ 2021 ጀምሮ ወደ ኢትዮጵያ የተላከውን የፋይዘር የኮቪድ-19 ክትባት መጠን ወደ 4 ሚሊዮን የሚያደርሰው ሲሆን ከአንድ አገር ብቻ ወደ ኢትዮጵያ ከተላኩት ክትባቶች ውስጥ ከፍተኛው እንደሆነ ኤምባሲው አስታውቋል። ሶማሊያ ለታችኛው ፓርላማ የምታደርገውን ኢመደበኛ ምርጫ አቋረጠች። የአገሪቱ የፖለቲካ ፓርቲ መሪዎች ስምምነት ላይ መድረስ ባለመቻላቸው ምርጫው እስካሁን ድረስ ብዙ ጊዜ ተቋርጧል። ኤደን ገረመው የሙሐመድ ካህያን ዘገባ እንደሚከተለው ታቀርባለች። ሰኞ ዕለት በሞቃዲሾ የተጀመረው የሶማሊያ የፓርላማ የህግ መምሪያ ምርጫ ተጓተተ። 275 መቀመጫዎች ያሉት የህግ መምሪያው 101 በሚሆኑ በተለያዩ ከሶማሊያ ጎሳዎች የተወከሉ መራጮች አማካኝነት የሚመረጥ ሲሆን በምክር ቤት ውስጥ በአካል ተሰብስበው በሚደረግ ምስጢራዊ የድምጽ መስጫ ኮሮጆ አማካኝነት ድምጾች ይሰበሰባሉ። አሸባሪውና ታጣቂው አልሻባብ ምርጫውን ለማደናቀፍ በማስፈራራቱ የተነሳም የምርጫ ቀጠናዎች በሶማሊያ የደህንነት ተቋማትና በአፍሪካ ህብረት ሰላም አስከባሪዎች ይጠበቃሉ። ከሶማሊላንድ የመጡት ምክትል ጠቅላይ ሚኒስትር ማሃዲ መሐመድ ጉሌድ እጅግ በሰፋ ልዩነት ድል የተቀዳጁ የመጀመሪያው የምክር ቤቱ አባል ሲሆኑ ለሀገሪቱ ደህንነት ዴሞክራሲያዊ የሆነ ጉዞ አስፈላጊ ነው ይላሉ። ዶረሸዱ ወጥንት ክል የልጉ ክል ነበት ገሊ ክራዩ
የምርጫ ሂደት በዜጎች መካከል በሰላም አብሮ ለመኖርና በስልጣን ያለውን አስተዳደር ለመመዘን አስፈላጊ ነገር ነው ነበር ያሉት ምክትል ጠቅላይ ሚኒስትሩ። ቀሪዎቹ ድምጾችም ለፕሬዝዳንታዊ ምርጫው ፈር እንዲቀዱ ከታሳስ በፊት እንዲካሄዱም አመልክተዋል። የሶማሊያ የፌደራል የምርጫ አመራር ኤጀንሲም እንደ ሴቶች ላሉ የተወሰኑ ቡድኖች በፓርላማ ውስጥ መቀመጫ መኖሩን አረጋግጣለሁ ብሏል። አህመድ ሰፊና የሶማሊያ ምርጫ ኮሚሽን ቃል አቀባይ ናቸው። አህመድ ሰፊና በፓርላማው ህግ መምሪያ ውስጥ 30% እና ከዛ በላይ የሚሆኑ መቀመጫዎችን ኮታ ሴቶች እንዲያገኙና መንግስት ሂደቱን ማፋጠኑን እናረጋግጣለን ያሉት የፓርላማው የላይኛው ምክር ቤት አባላት ባለፈው ወር ላይ የተመረጡ ሲሆን 329 የሚሆኑት የሶማሊያ ህግ አውጪዎች በቀጣይ አንድ ወር ጊዜ ውስጥም የሀገሪቱን ፕሬዝዳንት እንዲመርጡ ይጠበቃሉ። ፕሬዝዳንት መሐመድ አብዱላሂ መሐመድ የስልጣን ዘመናቸው ባለፈው የካቲት ወር ላይ ቢያበቃም ነገር ግን በህገ መንግስቱ መሰረት ህግ አውጪዎቹ ተተኪውን ፕሬዝዳንት እስኪመርጡ ድረስ በስልጣን ላይ ይቆያሉ። በተለያዩ የዩናይትድ ስቴትስ ግዛቶች ውስጥ በዛሬው ዕለት በመካሄድ ላይ በሚገኘው ምርጫ በምርጫ ሂደት ላይ ስላለው ተአማኒነትና ተቀባይነት ፍንጭ የሚሰጥ ሲሆን የበርካታ አወዛጋቢ ፖሊሲዎች ተቀባይነት የሚፈተኑበት እንደሆነም ባለስልጣናቱ ተናግረዋል። ዛሬ ልዩ ትኩረት የተሰጣቸው የኒው ጀርሲና የቨርጂኒያ ገዢዎችን ምርጫ ውድድር ጨምሮ ከንቲባዎች፣ የወረዳ ምክር ቤትና የትምህርት ቤት ቦርድ አባላት ምርጫ በበርካታ የዩናይትድ ስቴትስ ግዛቶች እየተካሄደ ነው። በዚህ ምርጫ አስቀድመው የሚፈተነው ሪፐብሊካኖች በሚያስተዳድሯቸው አንዳንድ ክፍለ ግዛቶች በመራጮች ተሳትፎ ላይ ተጥለዋል የተባሉት ገደቦችና የምርጫ ተአማኒነት ናቸው። ካለፈው ፕሬዝዳንታዊ ምርጫ በኋላ ለረጅም ጊዜ የተነዙ የተሳሳቱ መረጃዎች ትክክለኛ መሆን አለመሆናቸው የሚረጋገጥበት ጊዜ መሆኑን ባለስልጣናት ገልጸዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ነው። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከ100 በላይ አገሮች የተሰበሰቡ የዓለም መሪዎች በተገኙበት በስኮትላንዱ ግላስኮ የአየር ንብረት ጉባኤ ላይ ትናንት ሰኞ ባሰሙት የመክፈቻ ንግግር አሜሪካ የዓለም የሙቀት መጠንን ለመቀነስ ያስቀመጠችውን አዲስ ግብ አብራርተዋል። ዩናይትድ ስቴትስ ባለፈው ሚያዝያ ወር በተካሄደው የመሪዎች ጉባኤ ላይ ባስቀመጠችው ግብ መሰረት እንደ አውሮፓ አቆጣጠር በ2030 በ2005 ከነበረው የልቀት መጠን ከ50 እስከ 52 ከመቶ በታች በማድረግ ያሰበችውን ግብ ልታሳካ ትችላለች ብለዋል ባይደን። ለዓለም ማሳወቅ የምፈልገው ዩናይትድ ስቴትስ ወደ መድረኩ መመለሷን ብቻ አይደለም፣ በአርአያነትም ምሳሌ በመሆን ትመራለች ብለን ተስፋ እናደርጋለን ብለዋል። አጥፍቶ ጠፊዎችን ጨምሮ የተለያዩ ታጣቂዎች ያሉበት ቡድን ካቡል በሚገኘው በአፍጋኒስታን ትልቁ የጦር ሆስፒታል ላይ ዛሬ ማክሰኞ ባደረሰው ጥቃት በትንሹ 15 ሰዎች የተገደሉ ሲሆን ሌሎች በርካቶች ቆስለዋል። ስማቸውን ያልገለጹ አንድ ባለስልጣን ጥቃቱ መድረሱን ያረጋገጡ ሲሆን የአፍጋኒስታን ዜና አገልግሎት የአይን እማኞችን ጠቅሶ ጥቃቱ የተፈጸመው ዳኤሽ ተብሎ በአገሬው ሰዎች በሚጠራው የእስላማዊ መንግስት መሆኑን ዘግቧል። የአፍጋኒስታን መንግስት ቃል አቀባይ 2 ቦምቦች በሆስፒታሉ መግቢያና ከሆስፒታሉ ውስጥ መፈንዳታቸውን ገልጸዋል። ታሊባን ጥቃቱን ከፈጸሙ ሌሎች ታጣቂዎች ጋር ሆስፒታሉ ውስጥ የተዋጋ ሲሆን በጥቃቱ ምን ያህል ጉዳት እንደደረሰ በትክክል አልተገለጸም። የተባበሩት መንግስታት ዋና ጻፊ አንቶኒዮ ጉተሬዥ በኮቪድ-19 የሞቱት ሰዎች ቁጥር ከ5 ሚሊዮን በላይ በልጧል መባሉን ዓለም አቀፍ ሀፍረት ነው ሲሉ ትናንት ሰኞ በሰጡት መግለጫ ተናገሩ። ዓለም ለዚህ የበቃው ፍትሃዊ ባልሆነው የክትባት ስርጭት የተነሳ መሆኑንም ዋና ጻፊው ተናግረዋል። ጉተሬዝ እነዚህ 5 ሚሊዮን ሰዎች ዝም ብሎ ወረቀት ላይ ያሉ ቁጥሮች አይደሉም፣ እናቶች አባቶች ናቸው፣ ወንድሞችና እህቶች፣ ሴትና ወንድ ልጆች ናቸው፣ ጓደኞችና የሥራ ባልደረቦች ናቸው። ድንበር በማይወስነው ምህረት አልባ በሆነው ቫይረስ ሕይወታቸው በአጭር የተቀጨ ናቸው ብለዋል። የጆን ሃፕኪንስ ዓለም አቀፉ የኮቪድ-19 የመረጃ ማዕከል ትናንት በሰጠው መግለጫም በመላው ዓለም በኮቪድ-19 ሕይወታቸው ያለፈው ሰዎች ቁጥር ከአራት ወራት በፊት 4 ሚሊዮን የነበረ ሲሆን አሁን ከ5 ሚሊዮን በላይ መድረሱን ማስታወቁ ይታወሳል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።